ቅድም ጠቅሼዋለሁ እዚሁ ሰሜን ወሎ ዞን እየተወረዳ 030 ቀበሌ እዚሁ ፍቅር እንጂ ተብሎ የሚጠራው ደብር ነው የተወለድኩት። ወላጅ አባቶቼ አሁን እንግዲህ አባቴ አቶ መኮንን በላይ ይባላሉ፣ እናቴም ወይዘሮ አረጋሽ ጎበዜ ይባላሉ። ትምህርት ቤት የገባሁበት 64 አካባቢ ነው። ሀብዬ ያው ፊደል ቆጥሬ ወደ ትምህርት ቤት የገባሁት እዚያ ያው በ64 እስከ 66 ዓመተ ምህረት ያው መንፈሳዊ ትምህርት እንዳለኝ 66 አካባቢ ወደ ዘመናዊ ትምህርት ቤት ገብቼ ነበረ። እዚያ 66 ዓመተ ምህረት እንደ ዘመናዊ አንደኛ ክፍል ወደ ሁለተኛ አንደኛ ክፍል ተምሬ ወደ ሁለተኛ ክፍል እንዳደረፍኩኝ እንደገና ደግሞ ያው ይሄንኛውም ለዓለማተው 67 ላይ ዲቁና አምጥቻለሁ። በዚያው ተጨማሪ እዚያ 67 እስከ 78 አካባቢ በዲቁና እያገለገልኩ ኖርኩኝ። በ78 አካባቢ ደግሞ ያው ቅስና የሚለውን ይዤ መጥቻለሁ። ሚደል ያስቆጠሩኝ መምህር ያው ሁለት ናቸው። አንደኛው አባ ወልደ ብርሃን ይባላሉ፣ አንደኛው ደግሞ ፍቅረ ማርያም ይባላሉ። በአገልግሎት ዘመን እኔ በአብዛኛው ያው እንግዲህ ቤተክርስቲያን ማገለግለው እንደዚሁ ቤትን በድቁና በኋላም በቅስና ነው። እዚያ ውጭ ግን ያው እንግዲህ አሁን ባለሁበት ደረጃ ጭምር የደብሩ ያው አስተዳዳሪ እኔ ነኝ። እዚያ ቦታ የደብር አስተዳዳሪ ሆኜ እያገለገልኩ ነው። አሁንም ያው እንግዲህ ይህን ኃላፊነት ይዤ እየመራ ያሉበት ሁኔታ ነው ያለው። የደብሩ ስያሜ ምንድን ነው? ደብረ ሰላም ፍቅር እንጂ ቅዱስ ሚካኤል። አስመረቀና ስናስመር ቤተክርስቲያኑ ሰርተን ያው ሪፖርትን ሁላ ያው አቀነባብሬ ያቀረብኩ ለምን እኔ ራሴ ያውቄው ሳይሆን ከሚያውቁ ከአባቶች በመጠየቅ ቅንብሩን ያው አቀነባብሬ እኔ በደንብ አድርጌ ሪፖርት አድርጌ የቤተክርስቲያን ምንነት በመቼ እንደተተከለ ከመቼ እስከ መቼ ምን ያህል ዘመን እንደቆየ እዚያም ደግሞ በተደጋጋሚ አደጋ ደርሶበት ነበር። የአደጋ መቼ እንደተከሰተ እዚያው ደግሞ ከአደጋው በተጨማሪ የቤተክርስቲያኑ ታድሶ ይበልጥ ተሰርቶ መገልገያ የሆነበትን ሁሉ በሚገባ አቀነባብረን ሪፖርት አድርጌ ነበር። አሁን ይገርምላችኋል መቼም እንዳለ ያው ብዙም እንትኖ የነበሩኝ መረጃዎች እነዚያ ጋር ያው ራሱ እነዚህ ስመጡ ፈርተን እዚሁ ኋላ አድርጌ በጭቃ መስቼ እንዳስቀመጥኩት ያው ራሱ ጤና ምናምን ወጥቶብኝ ነው እንጂ እዚያ ጋር ነበር ለምጊዜው መዘክር ይሆናል በሚል እንዲያውም ራሱ ፎቶኮፒ አድርጌ ሳይቀር በኮምፒተንት ብዬ አስቀምጠዋል። ለትውልድ ባይሆን የቤተ ክርስቲያኑ መቼ እንደተተከለ በመቼ አደጋ እንደደረሰበት ከዚ ዋዲ ታድሶ ተመልሶ ያው የተሻሻለ አገልግሎት ከመቼ እስከ መቼ ያገኘ መሆኑን በሚዜው ለትውልድ ይሆናል የሚል ነበር። አሁን ራሱ ያ ለእኔ እንደ ራስ ምታት እየሆነ ያለበት ሁኔታ ያለው እና አሁን በቃሌ ግን ይህ ነው ለማለት ይከብደኛል። መቼም አሁን የረሳሁት ነው አብሮን የጠፋው አብሮ ብዙ ብዙ አካውንቶችን አሁን ራሱ የምታየውን ትጨቅ ያው የጥርቅም ልጆች ትናንት ላይ ዘሙቶ አጥቦ ነው እንጂ እዚሁ እንዳለ ዳርጾ ነበር። የዚያን ጊዜ ያው ልጆችም ከሞት የደረሱበት ሳይሸሹ አይቀሩም ነበር። ጥምቀት ነዳል እየተዋሸች አካባቢ ማርያም አለች እንዳለ እዚህ ገመድ እዚህ አንስቶ ያው ልብሱ እንደተዘረጋ አውሮ እንዳለ የት እንደጣለው የት እንዳደረሰው አይታወቅም። ይገርምላ የት እንዳደረሰው በተቀረ ገበሬ መሳሪያ እንደምሽ እንዳለ እየ ያው ቁማጭ እንኳ እንዲያው ለእንትን አልተገኝም ምን አይነት ኃይል እንዳለው እንጂ አሁን ትናንትና ራሱ ያ ልጅ ይችው ነበር እየተቀረው ራሱ አሮ ተቃጥሎ የቤት የሚስቴም ሁሉም እንዳለ አሁን ያችን ትናንትናቻ ጠባ ሰቀድ ያኔ የተዋስኩት ለጊዜው ደግሞ ወጥቶን ገበያ ለመግዛት አመመኝ። ያው እስከዚህ ደረጃ ነው ያደረሰብን ግዳት። ጉዳቱ ቀላል ጉዳት አይደለም፣ ቀላል የሚባል አይደለም። እንዲያውም መቼም ከምንም በላይ የልጆቹ ህይወት መጥፋት ያው ያንገበገብን ይህን እንዲያውም ለቁም ነገር አልቆጠርንም። መቼም ሰው ሲፈጠር ራቁቱን ነው። ያው ገንዘብ ይዞ ተፈጠረ የለም። በሂደት ደግሞ ይሄ ይሟላል ከሚል አንጻር ያይዘነው ነው እንጂ እስከዚህ ድረስ ነው ያደረሰብን ጉዳት። ጉዳቱ የደረሰው ህዳር 21 ቀን 2014 ዓመተ ምህረት ነው። ያደረሰብን ጉዳት አንደኛ ያው ራሱ የወደቀ ከሶስቱ ቤት መካከል ነው። ያው እንግዲህ አንድ ትልቅ ቤት መኖሪያ ቤት፣ ሁለተኛ ኩሽና፣
ሶስተኛ የህብት ቤት ሶስቱንም ያው ግንጥልጥል አድርጎ ያው አውድሞታል። አዚያዎች ደግሞ ያው ሁለት ልጅ ይማራል ነው አንዴ ትንሽ ወንድም ይልሽ አንዴ ቴኔ ልጅ ትንሽ ወንድም የ7 አመት ልጅ የኔ የ11 አመት ልጅ የአራተኛ ክፍል ያው እንግዲህ ህይወታቸው እንዲያልፍ አድርጓል። ስማቸው ማን ማን ይባላል? ስማቸው እኔ ሀፍታም ደስታ ነው የምትባለው። የወንድም የልጅ ደግሞ ሌኒ ሙልዬ ነው የምትባለው። የተመታ ነው እኔ እንደ አጋጣሚ ያው ልቅሶ ነበር በአካባቢያችን። ልቅሶ ስመጣ ልጆቹ እዚያ እየተጫወቱ አገኘኋቸው። አያ ትልቁ ቤት ሶስቱም ልጆች ቆሰለችና እና ሁለቱ ሟቾቹ እኔም ወዲያ ያው ስድስት አካባቢ ነው ድርስ እየቁጭ ስለብ ልጆቹ እየተጫወቱ አገኘ። እኔ ገና እንዲያው ላቤ ማለረቀ ዱላ መርኮዝ አድርጌ ቁጭ እንዳልኩ ወዲያው ተቀበለን መጣን። ያው እነሱ እየተጫወቱ ነው ያሉት። እኔም ራስ ልቅሶ ቤት ብዬ መጥቼ እርፍ እንዳልኩ ግቢት እንዳልኩ ነው እንግዲህ የመታን። ጠላት ያው እንደ ቀበሌና እንደ አካባቢ የገባው ቀደም ይላል መስከረም መባቻ አካባቢ ነው። እንደኛ ግን ያው ራሱ ያው ያኔ በከተማም በሌላ ቦታ ሆኖ ያው ራሱ እየመጡ እለት በለት ያው እንግዲህ ቦታውን ይቆጣጠሩታል። እንጀራ የሚፈልገው እንጀራ ይላል፣ ውሃ የሚፈልገው ውሃ ይላል። ይወጣሉ ይገባሉ። ግን አዳው ነው ከኛ ሰፈር የገቡት ከኛ ቦታ የገቡት ህዳር 6 ቀን ነው 2014 ህዳር 6 ቀን ነው የገቡት። ያው እኛ እንደ አጋጣሚ ክብር ባል ነበረ ያው የመቤታችን የስደቷን ያው መታሰቢያ እያደረግነ ዝክር ላይ ነበርነ። ሁለት ብር መጣ ያው ቢወስ እንዳል እንዲያውም ይሄ ያለንበት አካባቢ እዚህ ላይ ያው የኔም ራሱ የቼ እንዳነበር ይሄ አሁን ትልቁ ቤት የተጠለለበት ያው የፈረሰው ቤት ያው ለጊዜው መጠለያ ብለን ያስ የሰቀልነው ቼ እንዳነበረ ያንን አንስተው ተው ያው እዚህ ላይ ዳሰሩበት በውስጥ አልጋ ሰርጎ እንትናን ዘረጉበት። እዚህ ያተረፈውን ይህን ኩሽናውን ቤት ያው ራሱ መኖሪያና የእነሱን ማዘጋጃ መባ ሳያደርጉ ብንመጣ ተይዞ አገኘን። ምነው ለምን ብንለብል እኛ ያው ራሱ ቦታውን እንፈልገዋለን። እንዲያውም እስከተደላለቡም ድረስ ተብለን አሁን ድማማቾቹ አንዱን ትልቅ ቤት ስጡን እስከተደላለቡም ድረስ የሚል ነገር ብለው ነበር። እኛ ጓዘው ብዙ ነን ለመዳለብ አንችልም። እንዳለብ ከሆነማ ድሮም አንድ ላይ መኖር እንችል ነበር። ግን ያው ራሳችን ችለን ይህን ያህል ቤት የሰራ ነው። ያው እንግዲህ ያው ሁላችንም ጓዘ ከባድና ያው ሰፊ ህዝብ ያለን ስለሆነ ስለማይበቃና አይሆንም አልናቸው። ከዚያ ያው እንግዲህ ይህንን ተቆጣጥረው ያዙ። ያው እንግዲህ ከዚያን ጊዜ ጀምረው ግን እስከ ህዳር 21 ድረስ ያው መጨረሻ እኛ እስከምንመታበት ቀን ድረስ አሉ። ያው በኋላ እኛ ከተመታን በኋላ የእኛ ወገን ጦር እየገፋ ሲመጣ እነሱ ያው እንግዲህ እኛ እንደተመታን ቁስለኞቹ እንደቆሰልና ያው ሬሳ ይዘን ስንወጣ እዚያን ጊዜ አብረው የሄዱት የወገን ጦርም ገፍቶ ስለነበር በሽት መልኩ እዚያን ጊዜም ተነስቶ የሄዱት እስከዚያን ቀን ድረስ አሉ። እነሱ በኩል አንድ እዚህ ነበሩ። በዚህ ላይ አካባቢ ያው በህይወት ለጊዜው ደህና ነበር፣ ግን ዝቅ ሲል ሞቷል። ያው እኛ ጋር ነው የወረደው። ያው እንግዲህ ሞቷል። እሱ እዚያ በኋላ ተመልሶ መጥተዋል። ያው እዚያን ጊዜ ያው ህዳር 21 ቀን በ9 ሰዓት አካባቢ እና በዚያ በ10 ሰዓት አካባቢ የእኛ የወገን ጦር ይህን አካባቢ ተቆጣጠረው። እነሱ ለቀው ወደ ላይ ወደ ሐሙሲት እና ወደ ላይ ወጡ። ያው ከዚያ የእኛ ገፋ። ያው እንግዲህ ለተከታታይ 22 23 እስከ 28 እስከ 29 ድረስ በይህ በሐሙሲት አካባቢ ይዞ ያው ውጊያ ሲያካር ሰነበተ። እዚያ መጨረሻ ላይ የኛ ደግሞ ሲያፈገፍክ ተመልሶ መጥተው ነበር። እንዲያውም አዚው በየቦታቸው በየቀጠናቸው በየነበሩበት እነሱን ተመልሶ መጥተው ነበር። እኛም ምነው ደግሞ እንዲያው ቅሪቱ እንዲያው ያለው ቤተሰብ ይላቁላችሁ ነው ወይ ፊት እየለመናችሁም ቢውላችሁ ያው እንግዲህ ለዚህ አደጋ ዳረጋችሁና አሁን ደግሞ ምን አለበት እባካችሁ ምናምን የሚል ነገር አላቸው። ያው ብቻ ብዙም ያው እንደ በፊቱ አልዋሉም አላደሩም፣ ብቅልንም እያሉ መቼም ያው ሰንብተዋል። ግን የዚያን ጊዜ ያው አንደኛቸውን ጓዛቸውን ጠቅሎ እዚህ አስቀምጠው ነበር። በድጋሚ ሲመጡ ግን ያው በቅልም ነው እንጂ አልዋሉም አላደሩም። ምን ጸጸት ይኖራቸዋል? ጸጸት ቢኖራቸው አሁን የዚያን ጊዜ እንዳጋጣሚ እኛ ልቅሶ እየስመጣ እዚሁ ጥግ ለጥግ ችካ ዋን ተግነው አሉ። አሁን ጸጸት ቢኖር የዚያን ጊዜ
በርግጥ በዚህም ይጥላል በዚህም ይጥላል ወጡ ወይም ደግሞ ጥጋዙ ማለስ መቻል ነበርባቸው። እንዲያውም ምንም ጣጥቴም ያው ነው መቼም ሰው በሰውነት ድንበታ ያወቁ እነሱ ጥጊዘው የኛን ግን መቼም አላዋቂ ሴትናለሽ አይ ተቀምጦ ለዚህ ችግር ተጋላጭ መሆኑ ሲያውቁ ተገን ያዙ እንደኛ ቢሏቸው በሚል ጣጣታለኝ እንጂ እኛ አዚያው ምን ብሎ ይጣጣቱ ብለው በርግጥ አልፎ አልፎ እንዲያው መቼም እንደሰውኛቸው ነው ያላገኘዋቸውም እንጂ አንድ ሁለቱ እንዲያው ባይሆን እንዴት አሉና ቆስሎ ሱዳን ወይ እኔ በጊዜው ወዲያው አልሞተም ነበር ቆስላ ነበር በኃይለኛው ዲያቸሪ ዳኔ ሞተ የሚል ነገር ብሎ አሉ ሲሉ ሰምቻለሁ። በሌላ ሰወሪ እኔ በራሴ አልሰማሁም እና ግን ያው እኛ እንዳጋጣይ ባለው በመተውሳለ ምንም አላሉንም ሞተም ዳነም ተጎዳችሁ ባልተጎዳችሁም የለም እንኳን ዲያጣጥስ ቀርቶ የትንሽ ወንድሜ እዚህ በላይ ራሱ አንተ ነው አይደለም እንዳለ ያው ማጥ ወስዱታል አይሃ ግንበራው በላይ እንደ መስከን ቢያን ያው ቃፎ እንዳለ ያው ራሱ አይው እንዳው ዝም እንዳለ እንትን ብሎ ነው የሚስታየ ነበረው ምንም የለም ምንም የለም እንዳው እንዳለ እንደ መስከን ቢያው እንደ ድስፊያ ነው አስቶ ዝም ብሎ እንዲያ ይበላይ ወሰዱ የኔ ያው የነ ጎን ዋና ደረቷ ነው መጣት ያው እንግዲህ ምታቸው የነ መስለ ይቺ ደረሰባት ለጊዜውኛ ያየ ነው የነ አይሃ ግንበራውና እዚህ ሸንጎት አካባቢ ነበር መጥዋት የነበር በኃይለኛው ደም ፈሷታል ከሚገባ በላይ አዚያው ጭግን ውስጧን ያው እኔ እንግዲህ በአፏም የገባ ነገር ያው ራሷ ለም አትቀምስም ነበር ምንም አትርም ነበር ያው ውሃ ነው ውሃ ነው ያው እስከ ሶስተን በድራት በጣም ከምንም በላይ ታማ ያው ተጥራምታ ያው አጥሚት እንኳን ያልወሰደችበት ሁኔታ ነበር የነበረው እኛም ያው ተስፋ ቆርጠን እንደዎቹ ልጅ የሚያውሏት መቸስ እንደዚያ ላይ ይቶ ጭኑር የሚያውሏት ይያልነ ያው ያዘን እየተከዝ እንዳለነ እዚያ በኋላ መቼም በአኪም በምንም በምንም ተውሎ ቀስ በቀስ ቀስ በቀስ ያው ራሱ አጥሚት መውሰድና እሊ መቅመስ ደረጃ ደረሰች። ከዚያ እንደዚያ ብላ ሻልባ ነቃብትል ደሞ እንዴ ብላ ተቆም የንኩት ትየደ ያው ራሱ ከንፍና ከፋን ጅና ጇሪ ዘን እንኳን ራሱ ዳዴ ብሎ ለማስለበሪ ብር ሞክር ግሯ አንዘልን ዘል ይያላቸልፎ ያልቆመችበት ሁኔታ ነበር። አዚያ እንደገና ያው ራሱ በመስቀሉም በጸበሉ በአሽሙም በዛት ተብሎ ያው ዛሬውም ራሱ እየተወለሸለሽ ነው ያለችው ራሷን ቸላስከን እንዲ ይያለ ቆትም ማዘልቅም እየተወለሸለሽ ነው ያለችው ግን ያው እንግዲህ ከሞቱ ያው ደዳናችና ያው ራሱ ተንብታል የሚል ተስፋ አለን። ግራ ሲመጣ ቀኝ ስጣው ያው የወንጀል ቃል ነው ቢሆንም ግን እሱ ያለያለው እኔም ባንድ በሌላ መንገድ ያው ካንትላ አንጻር ማለት ሰው መቼም ይበደላል ይገፋል ለገፋል ለባካይ ዘገው ማለት ነው እና ያነ ሲያማማው ሰርቪስ ደበው ወይም ደግሞ ሲቀማ ቀማው የሚለው ሳይሆን አዝነ ለዚያ ስጠ የሚለው ነው። ይሄ እንግዲህ እዚህ ተምሳሌቱ ቀኝን ሲመታ ግራን ስጠ ያለው ለእግዚአብሔር ዝም ስጥ ነው እሱ ያረጉን ሁሉ ልበቀላት ነው የሚለው እንደ አይነቱ ግን አሁን ዝም ብሎ ሳይበደበኛ መስሎ እንደዚህ ያለው እንደ ዳዊት ዳዊትም የበለጠ ያው እንግዲህ ልባ አምላክ ተብሎ ተጠራ እግዚአብሔር ወዳይ ዳዊት ነው። ግን ዳዊት ጠላቶቹን ወይም ደግሞ ለእግዚአብሔር ተገዢ ያልሆኑትን ነጎላያድን እንዲገድ ያደረገ ጌታ ኢየሱስ ክርስቶስ ነው እና ስለዚህ አሁን በርግጥ በሽፍትነት የመጣ ወይም ደግሞ እንደዚህ የሰው ልጅ ጠንክለ መሆንና ወይም ደግሞ ባገረንትን የመጣ ይሄንን አይደለም ቀኝን ስጠው ግራን ሲመጣ ቀኝም ይዘግመስተው የሚለበለውና ለይ በጠላት ሰማያታትም ራሱ እየተጋደሉ እየተዳሙበት ነው እግዚአብሔር እንትሮች እናነ ጴጥሮስ ሁሉ እየታየስኩ ስለዚህ አግዚ በሰቀለበት ወራት ለ ካህናቱን አገልግሎ ዋናውን እንትን ጀሮን በጥስ ተጣለበት አጋጣሚ ያለማና ስለዚህ እንደዚህ በእኛም ራሱ በህይወታችን በኢኮኖሚያችን ተነሳሱ አዚያ ማልፎ ውስጡ ስንሰማው እንግዲህ ከሃይማኖት ጋር ተያይዘነት አለ የሚል ነገር ነው እንግዲህ አነሳሳቸው እና እንደዚህ አይነቱን አይደለም ዝም ብለ ተመጣ ተደብደብ የሚለው ብለው ጌታ ይሄን እንግዲህ በዚህ አዚያኛው ጋር እናነጻጽረው አንችልም። ያው ራሱ ጉሬ ነበር ባፈር ተሞልተነ ይችላል
ጋር ነው የወደቀው? አዎ እዚህ ላይ ነው። እዚህ ላይ ነው። እዚህ ጋር ወድቆ የት ጉዳት አደረሰ? ያው ይሄን ወደ ኋላ እንደዚህ አድርጎ ያው ወጥቶ መንዋሊያ ተነበረ እጅ ቢበላው እንዳይበላቸው የሚል ወዲያውኑ ያው ተከቦ ተወጥፎ ነው የሳሩ ቤት ይሄን ወደ ኋላ ጎርቶታል። ቀጥሎ ይሄኛው እንዳለ ያው ማጀዝ በጎረስ ደጃ በመለሰ የውስጥ ቃንድ እንዳለ ይሄኛው ቤት ወርማል ኩሽና ነው። ያው እንግዲህ 30 ቆርቆሮ ዘይ 30 ዘንጎ ቆርቆሮናት እሱን ተምሏል። በሶስተኛ ደረጃ የትልቁ ቤት እንደምታዩ ይሄንም ጠርግዶ ያው አልኩም አፍርሶ ጉርድ ነበር ያለው ቆርዘ ይሄን ሁሉ መዚያው ያም ዘገዘጋ ቦታ ላይ እየጣለ እንደገና በኋላ ታክሞ ለጊዜው መቸም ያው እንግዲህ ያው የጓዝ ቤት ስለሆነ ተጠጋግኖት እናንተ ብሎ ነው እንጂ ውስጡ አልተረፈም። ያንን ነው ያው መቶታል። ያው ቆርቆሮም እንዳለ ያው ግንጥልጥል ብሎ እቺ እንዳተከልሎ ነው ያለው። እቺ እንደውም ራሱ እነሱ እየጠቀሙ ስለነበር እቺ እንደውም አገልግሎት የለውም ዛሬ ራሱ እኛ በእሽ እንኳን በእሽ በካፌት እንኳን አልጋ መዘርጊያ አተነ ወይንም ደሞ ውደቂያ አተነ አንዱ ስንል ነው የምናድረው። ያው ዙሪያውን ራሱ ወንፊት አድርጎት ለጊዜው መቼም መሰረቱ ተነቅሎ ባይጠፋም ያው ትልቅ የሆነ ጉዳት ነው የደረሰበት። ልጆቹ የነበሩት እዚህ ጋር እዚህ ጨዋር እኳ ላይ ክመቱን እንትን ብለው እዚህ ላይ ሶስቱም ልጆች የነበሩ እኔ ደግሞ የነበርኩት እዚች ላይ ነው። እዚች ላይ ቁጭ ብዬ እዚች ላይ እንዳለን የቱ ጋር ነው የወደቁት? እሱ ላይ ነው የወደቁት። ሁለቱ ልጆ ሀይሁ ላይ ነው የወደቁት። ያችኛ ሶስተኛ ይቱ በዚያች አካባቢ ቁጭ እንዳለኝ ያው ቁማን ያገኘኋት እኔም ያው ራሱ በጊዜው አፋፈነን ያው ወደ ግራህድ ወደ ቀኝ እኔም ራሱ እንዳደንቁ ር እያልኩ እንዳደም እንዲ በልጆቹ ያን የምትቸው እንዲ ልጆቹ ነገር አሳዝና እንጂ ስንቆርጡ እንዲ ልጆች እያልኩ ስለ እኔም ገንጥ ወጣ ላይ እዚያ በኋላ በረደ በኋላ ያው ስዳስሳቸው እሷን አሷ ላይ ቁጭ ብላ ያው እንዳለች ሳትወርቅ አገኘኋት ጀገባኝ እነሱ ግን ጠፉኝ። በኋላ ከውጭ ከበረደ አልሞቶ ያው አዋሪው የሚሆን ራሱ ምርጉ ምናምን ሁሉ አንስቶ አዚው ደፍኖባቸዋል። አዚዋሪ ያን እንደገና ዝቆ ነው ያወጧቸው። የጠፋም ንብረት አሁን ራሱ ለጊዜው መገልገያም አለፋም ጠልቀም እንጠጣበት ያው እንግዲህ ከጎረቤት አንዳንድ ብርጭቆና አንዳንድ ጎማ ነገር ሰጥተን እንጂ ምንም የሻይ ብርጭቆ ያነሰ የለም። ያም ሁሉ የለም ራሱ እንዳለ ዝም ኮርኩሞ ነው የጣለው እንዳለ። ሌላ ቆርቶ አልጋ ላይ የወደቀ ብርድ ልብስ ያገርማል። አሁን ባሳይህ ለእንትኑ እንዲያው በላይ ድንጋይ በታይ ድንጋይ አድርጎ የቀጠቀጠው ይመስላል። ያ ሀዚህ አልጋ ላይ እንኳን ያለ ጉምር ምንም እንዲያርጉ ያው እንዳለ ምንም አንድም የተረፈ ነገር የለም። ያው ሁተቼ ብቻ በወቅቱ ያው በዶር ስለነበር እነሱ ብቻ ዋተዋለ የቤት ዕቃ አንድም የተረፈኝ ነገር የለም። የተመጣው ነው ሁላ የኔ ሁላ እንደገና ጭቃ ላይ እየለጠፉ እንደገና ለጊዜው ሲያስጠላቸው ተጎርጎር እንትን እያሉ እንጂ ተመጣው ነው። ሌላ ምለው ነገር የለኝ። በልጆቹ መሞት ከምንም በላይ አሁን ልጅቱ የኔ በጣም ደግሞ ለየት ያለ ልጅ ነበር። ከምንም በላይ ለየት ያለ አሁን ዛሬ ያም ራሱ መምህራኖቹ መጡ ደረታቸውን ድስቅ ምንም ባላወቅ በጣም ከምንም በላይ እግዚአብሔር አልቆ የፈጠራ ልጅ ነበር። በዚያውም ልክ ራሱ ትምህርቷን ቢሆን ያው እኔም የምቸኩልባቸው ልጆችን ቶሎ ማስገባቸው መቼም የኔ ያው በማቋረጥ እየቆጨኝ ያው ተጀምሮ እስከሚጨርስ ድረስ ደረጃ አትለቅም። አንደኛ ሁለተኛ በደም በቀለም ውድድር የተባለ እንደ በከፍሎም ተጠራው ሰዋል ቀና ወጭቅና ሆነ የጠየቀኝ ልጃችን በአግባቡ ተመልሳለች። መምህራኖቹም ያማር እየውል ስሙ አሻሽቶ አንዱ ደፍታ አንዱ ስግርቱን እየሸለመ ተሸላሚ ልጅና በጣም ዋጋ ያላት ልጅ ነበር። ያው እሷ እኔ እውነቴን ነው እና ሞር በላይ ሞራሌን ነክተዋል ይመቸው እና የነሱ በጣም ከብደኛል መቼም ያው ለማንሳት አሁንም እረፍት የለንም። ያው ስንተኛም ስንም እንዲያውም እንደዚሁ ቀና ሰው ጋር ስንዋጋ እንትን እንላለን መቼም በጣም የነሱ ለቅንዝም የተቀረፉ ላይ አካልም ቢሆን ያው በእርግጥ ይህች ጣቴ ተቆምጣለች። ይህም እጄም ስብራት አለው ቢሆንም ግን እኔ ቀስ በቀስ ሰው የሚኖሩ ኑሮ እኖራለሁ። በእነሱ ግን በጣም የሚሰማኝ ነገር አለ እንደተቀሩ ቤቱም የምናምኑ መቼም ሰው አቅም ካለን ይሰራ አቅምም ከሌለን መቼም ሰው ለጊዜው ይኖራል። እና ያው ያለኝ የዚህን ያለ ስሜት በልጆቹ ከምንም በላይ እስከ መቼውም ያው እንትንም ይረጋጋና
እንደው ተናዞ ማገኛ ይመስለኛል።